በዚህ ሲሪየስ የመጀመሪያ ቪዲዮአችን ስለ ዶከር ኦቨርቪው እና ያለ ከዶከር ምንነት ጀምረን እንዴት ዶከር ማሽናችን ላይ ሴታፕ እናረጋለን የሚለውን እና ያለ ዶከር ምንድነው ዶከር ከመጠቀማችንስ በፊት ምንድን ነበር የምንጠቀመው ዶከርስ እንጠቀም ምን ችግሮችን ለመቅረፍ ነው ዶከርን የምንጠቀምበት ምክንያት ዶከርስ ከሌሎች ቱሎች ጋር ወይም ሌሎች ከመንጠቀምባቸው ቴክኖሎጂዎች ጋር ያለው ልዩነት የዶከርን አድቫንቴጅ እና ዲስአድቫንቴጅ ብሎም ዶከር እንዴት ማሽናችን ላይ ሴታፕ እናረጋለን የሚለውን እና ያለ ይሄ ሲሪየስ የመጀመሪያ ቪዲዮ ስለ ዶከር ፋውንዴሽናል ዕውቀት እንዲኖራችሁና ዶከርን ማሽናችሁ ላይ ሴታፕ እንዴት እንደምታደርጉ ያስረዳል ማለት ነው። ስለዚህ ለመጀመሪያ ክል what is docker ከሚለው እንጂ docker is just a platform የሆነ አፕሊኬሽን build ምናረግበት run ምናረግበትና ship ምናረግ አፕሊኬሽን develop ስናረግ አፕሊኬሽን deploy ስናረግ እሱን ስራ ለማቅለል ታስቦ የተሰራ tool all platform ከbuilding phase ጀምሮ እስከ shipping phase ያለውን ስራ ለማቅለል የታሰበ ማለት ነው። ይሄን definition ለመረዳት እስኪ ዶከር የሚባለውን ሲስተም ከመስራታችን በፊት ያለውን የዴቨሎፕመንት ስቴፕ እንከተል። ዶከር ከመምጣቱ በፊት የምንከተለው ዴቨሎፕመንት ስቴፕ ነበር። አንድ ዴቨሎፐር አንድ አፕሊኬሽን ዴቨሎፕ ሲያደርግ እንደየ አፕሊኬሽኑ የሚጠቀምባቸው ብዙ ነገሮች ይኖራሉ። የአፕሊኬሽን ዳታቤዝ ሊያስፈልገው ይችላል፣ ዳታቤዝ ሊጠቀም ይችላል፣ ሰርቨር ሊያስፈልገው ይችላል፣ ሰርቨር ሜሴጂንግ ሰርቪሶች ሊያስፈልጉ ይችላሉ፣ ካሺንግ ሰርቪሶች፣ ዲፔንደንሲዎች፣ ብዙ ቢውልድ ቱሎች፣ ሌላም ነገሮች ያስፈልጉታል። አንድ አፕሊኬሽን ዴቨሎፕ ስናደርግ እንደምንሰራው አፕሊኬሽን ማለት ነው። ለምሳሌ ለዳታቤዝ ፖስትግረስ ሊያስፈልገን ይችላል ኦር MySQL ኦር MongoDB ምናምን። ስለዚህ እነዛን ዳታቤዞች ሲስተሙ ላይ ይጭናል። ሰርቨር ሊያስፈልገን ይችላል አፕሊኬሽኑ ራን የሚያደርግበት ኤንጂኒክስ ምናምን አይነት ሰርቨር፣ እሱንም ሴታፕ ያደርጋል ሲስተሙ ላይ። ቢውልድ ቱል ሊያስፈልገን ይችላል አፕሊኬሽኑ ዴቨሎፕ የሚያደርግበት። ሜሴጂንግ ሰርቪሶች ሊያስፈልገን ይችላል የሚሰራው አፕሊኬሽን ከሜሴጂንግ ላይ የተያዘ ከሆነ። ካሺንግ ሰርቪስ ሊያስፈልገን ይችላል የሚሰራው አፕሊኬሽን ከካሺንግ ላይ የተያዘ ከሆነ። እንደዚህ ያለን ብዙ ነገሮች ይጠቀማል። እነዚህን ነገሮች አፕሊኬሽኑን ለመስራት የሚጠቀምባቸውን ቱሎችና ሲስተሞች ማሽኑ ላይ ይጭናል ማለት ነው። ማሽኑ ላይ ከጫነ በኋላ ነው ያን አፕሊኬሽን ዴቨሎፕ የሚያደርገው። ነገር ግን አንድ አፕሊኬሽን ስንሰራ ቲም ያስፈልገናል። አንድ ሰው ብቻውን አይደለም የሚሰራው። ስለዚህ እነዚህ ቲሞች ይሄንን አፕሊኬሽን እነሱም ኮንትሪቢዩት ማድረግ ከፈለጉ እነሱ ማሽን ላይ ራን ያያረጉ ነው የሚሰሩት። ከዛ ውጪ ከዴቨሎፕመንት ቲሞች ውጪ ቴስተር ቲሞችም አሉ። ይሄንን አፕሊኬሽን ቴስት ማድረግ ቢፈልጉ ሲስተማቸው ላይ እነሱም ይሄን አፕሊኬሽን ራሳቸው ሲስተም ላይ ራን ማድረግ አለባቸው። ነገር ግን ራን ለማድረግ ይሄ አፕሊኬሽን የሚያስፈልጉትን ነገሮች በሙሉ ዳውንሎድ ማድረግ አለባቸው። ለምሳሌ ይሄ አፕሊኬሽን ዳታቤዝ ያስፈልገዋል፣ ፖስትግረስ ዳታቤዝ። ስለዚህ አስሩም ኦር ሁሉም የቲሙ አባላት ያንን ፖስትግረስ ዳታቤዝ ሲስተማቸው ላይ ጭናሉ። እያንዳንዳቸው ሲስተም ላይ ሰርቨር ሊያስፈልጋቸው ይችላል። ለምሳሌ ኢንጂኒክስ የሚጠቀሙ ከሆነ ኢንጂኒክስ ሲስተማቸው ላይ ወርዳሉ። ለሜሴጂንግ ራቢት ኤምኪው የሚጠቀሙ ከሆነ ራቢት ኤምኪው ሲስተማቸው ላይ ወርዳሉ። ለካሺንግ ሬዲስ የሚጠቀሙ ከሆነ እያንዳንዱ ሬዲስ ያወርዳሉ ማለት ነው። ስለዚህ የአፕሊኬሽን ራን ለማድረግ የሚያስፈልጉትን ቱሎች፣ ሲስተሞች ሲስተማቸው ላይ ማውረድ አለባቸው እያንዳንዱ ሰዎች። ይህ ደግሞ ችግር ሊፈጥር ይችላል። የመጀመሪያው ችግር ኦፕሬቲንግ ሲስተማቸው ቢለያይ። ለምሳሌ ለኔ ፕሪፈር ማረገው ኦፕሬቲንግ ሲስተም ዊንዶውስ ነው። ስለዚህ ዊንዶውስ ላይ እነዚህን ቱሎች ጭኜ ምናምን እየሰራው ነው። ሌላኛው ዴቨሎፐር ደግሞ ማክ ሊሆን ይችላል፣ ሌላኛው ኡቡንቱ ሊሆን ይችላል፣ ሌላኛው ሴንቶስ ሊሆን ይችላል፣ ሌላውም ሌላ የሊኑክስ ዲስትሮ ሊሆን ይችላል የሚጠቀመው። ስለዚህ የተለያየ ኦፕሬቲንግ ሲስተም ነው የምንጠቀመው ማለት ነው። ለእያንዳንዱ ኦፕሬቲንግ ሲስተም ደግሞ የተለያየ ኢንስታሌሽን ፕሮሰስ ነው። ለማክ የሚሆነው ኢንስታሌሽን ለዊንዶውስ አይሆንም፣ ለዊንዶውስ የሚሆነው ለሊኑክስ አይሆንም ማለት ነው። ስለዚህ የተለያየ ኦፕሬቲንግ ሲስተም ኢንቫይሮንመንት ላለው ማሽን የተለያየ አይነት ኢንስታሌሽን ፕሮሰስ እንከተላለን ማለት ነው። ሌላ ደግሞ ሁላችንም የምንከተለው ስቴፕ አለ። ያን አፕሊኬሽን ራን ለማድረግ ይሄንን መጀመሪያ መጫን፣ ከዛ እንደዚህ የሚል ስቴፖች አሉ። እነዛ ስቴፖች ከማሽን ማሽን ሊለያይ ይችላል፣ ከሰው ሊለያይ ይችላል አቀባበላችን። ስለዚህ የሆነ ስቴፕ የሆነ ሰው ቦታ ላይ ሮንግ ሊሆን ይችላል ማለት ነው። ይሄም ሌላኛው ሀስል ነው። ሌላ ደግሞ ቨርዥን ኮንፍሊክት ሊኖር ይችላል። አንድ አፕሊኬሽን በተለያየ ቨርዥን ያሉት ፊቸሮች ይለያያሉ። ስለዚህ አንደኛው ዴቨሎፐር የሆነ ፊቸር የሆነ ቨርዥን ላይ ስላገኘው ብቻ ሰርቶት እኔ ሲስተም ላይ ራሮጦ ብል ያ ቱል ቢኖረኝ ራሱ የሰራበት ቱል እኔ ጋ ያለው ቨርዥን ዳውንግሬድ ያደረገ ስለሆነ ወይም ትንሹ ቨርዥን ስለሆነ ያን ፊቸር ራን ላይ ያደረግልኝ። ስለዚህ ቨርዥን ኮንፍሊክት ይኖራል ማለት ነው። ሌላኛው ደግሞ አንድ ማሽን ላይ አንድ አይነት አፕሊኬሽን በተለያየ ቨርዥን ማረውጥ አንዳንድ ይቸገራል። ለምሳሌ እኔ ማሽን ላይ MySQL ቨርዥን 8 ቨርዥን 5 ቨርዥን 4 ማረውጥ ብፈልግ ኮንፍሊክት ሊፈጥሩ ይችላሉ፣ አንድ አይነት አፕሊኬሽን በተለያየ ቨርዥን። ስለዚህ ዶከር ከመምጣቱ በፊት እነዚህ ሀስሎች ነበር። እንደ ቲም ስንሰራ ወይም አፕሊኬሽን ዴቨሎፕ ስናደርግ እነዚህ ሀስሎች ያጋጥሙን ነበር። ስለዚህ ዶከር ይሄንን ሀስል ለመፍታት መጣ ማለት ነው። ዶከር ከመጣ በኋላ ዴቨሎፕመንት ስቴፓችን እንደዚህ ይሆናል። ምን ይሆናል?
docker يهون isolated يهون environment ستان المجمرة or container نلوالن انمت عبتالن ودفيت اي isolated يهون environment كلو نغريز لنا ميازفلقون dependency وج configuration وج ميازفلقون ماسنا شاليون اجلال start script نورن اجلال لزا application انا وان نوراسون application وج بمولو package argo isolated يهون environment ستان سلازي package argoون application minimum service لاي وي minimum development environment لاي ران مارك ندنشل تسرر وانا لهولم standardize argo تال سلازي package argoون يزان application نگر band command ران مارك ندنشلال اندى service A command لهولم operating system وج لهولم service وج عندنا نميون لمسالي postgres system اجل ران مارك بمفلق draw لاي لتالي اي operating system يتالي اي አጨጫን መንገር ነው ያለው ራን ለማድረግም በተለያየ መንገር ነው ምንድነው ነገር ግን postgresን በdocker containerize ከተደረገ or package ከተደረገ በኋላ ለምንም operating system አንድ አይነት run command ነው የሚኖረን ማለት ስለዚህ ለሁሉም uniform የሆነ run command ይሰጣናል ለሁሉም operating system ብቻ ሳይሆን ለሁሉም ሰርቪሶች አንድ አይነት run command ነው የሚሰጠን postgresም run ማድረግበት mysqlም nodeም nginxም ሁሉንም ሲስተም ራን ማረግበት አንድ አይነት ኮማንድ ለተለያየ ሲስተም የተለያየ አይነት ኮማንድ መጻፍ አይጠበቅም ራን ለማድረግ ስለዚህ ፓኬጅ ያረግልኛል ሌላ ደግሞ እያንዳንዱ ኮንቴነር ኦር ፓኬጅ የተደረገው ነገር አይዞሌትድ ኢንቫይሮንመንት ስለሚሆን አንደኛው ካንደኛው ጋር ምንም ስለማይገናኝ አንድ ማሽን ላይ ሆኖ አንድ አይነት አፕሊኬሽን በተለያየ ቨርዥን መጫን እንችላለን ምንም አይነት ኮንፍሊክት አይፈጠርም ማለት ነው ቀደም MySQL 5.0 እና 8.3 ምናምን ሲስተም ላይ ሲጭነው ኮንፍሊክት ይፈጠራል ብያችኋለሁ ነገር ግን ዶከራይዝ ካረግነው ኦር ፓኬጅ ካረግነው ግን ያንን 100ን ቨርዥን ይኖር 100ንም አይዞሌትድ የሆነ ኢንቫይሮንመንት ስለሚሰጣቸው ኮንፍሊክት አይፈጠርብንም ስለዚህ ዶከር ዴቨሎፕመንት ስቴፓችንን በዚህ አይነት ሚንስ ያቀልልናል ማለት ነገር ግን ዴቨሎፕመንት ላይ ብቻ የለም የተገደበው ቀደም ዲፊኒሽን ላይ ምን ብያችኋለሁ ቢልዲንግ ራኒንግ ኤንድ ሺፒንግ ብያ ሺፕ ስናረግ ኦር ዲፕሎይ ስናረግም ያንን ስቴፕ ያቀልልናል እንዳሁኑ ሁሉ እስኪ ዶከር ከመጠቀማችን በፊት እንዴት ነበር ዲፕሎይ እናረጋው የሚለውን እንጂ ዶከር መጠቀም ከመጀመራችን በፊት አፕሊኬሽን ዲፕሎይ ስናረጋ ይሄን ስቴፕ ነበር የምንከተለው ዴቨሎፕመንት ቲሙ የሆነ አፕሊኬሽን ዴቨሎፕ ያረጋል ዴቨሎፕ ካረገ በኋላ የዛ አፕሊኬሽን አርቲፋክቶች ሊኖር ይችላሉ እንዴት ዲፕሎይ እንደሚደረግ ኢንስትራክሽን ኖርዋል ዲፕሎይመንት ፋይሎች ሊኖር ይችላሉ ዳታቤዝ ሊኖር ይችላል እነዚህን በሙሉ ነገሮች አንድ ላይ ለኦፕሬሽን ቲሙ ይሰጣል ማለት ነው አንድ ኦቨር ያረጋል ኦፕሬሽን ቲሙ ከዛ ኦፕሬሽን ቲሙ እነዚህ ነገሮች በሙሉ ያያየ ሰርቨር ላይ ዲፕሎይ ያረጋዋል ማለት ነው ይሄ ነበር ዲፕሎይመንት ስቴፕ ነገር ግን ኤን ዲፕሎይመንት ስቴፕ ስንከተል ብዙ ችግሮች ያጋጥሙናል የመጀመሪያው ኢንስቶሌሽኑ እና ኮንፊግሬሽኑ የሚከናወነው ዳይሬክትሊ ሰርቨሩ ላይ ነው ስለዚህ የሰርቨሩ ኦፕሬቲንግ ሲስተም አለ ማለት ነው ቀደም ያልኳችሁ ችግር ሊመጣ ነው የዴቨሎፕመንት ቲሙ ኦፕሬቲንግ ሲስተም እና ሰርቨሩ ላይ ያለው ኦፕሬቲንግ ሲስተም የተለያየ ሊሆን ይችላል ስለዚህ ያንዳንዱን መጫን ምናምን ኮንፍሊክት ሊፈጠር ይችላል ሌላኛው ደግሞ ዲፔንደንሲ እና ቨርዥን ኮንፍሊክት ሊፈጠር ወይ ሚስማች ሊፈጠር ይችላል ሰርቨሩ ላይ ያለው የሆነ ቨርዥን ዴቨሎፕመንት ቦች ከተጠቀሙት ቨርዥን ሊለያይ ይችላል ስለዚህ አንዱ ዳይንግሬድ ኦር አፕግሬድ ማድረግ አለብን ስለዚህ ቨርዥን ሚስማች ይኖራል ሌላኛው ሚስ ኮሙኒኬሽን ይኖር ይችላል ኢንስትራክሽን ጋይድ ሰጠናቸዋል ዴቨሎፕመንት ቲሞች እንደዚህ ዲፕሎይ ያደርጉ ብላ ኦፕሬሽን ቲም ነገር ግን ሶነንና ሚስ ኮሙኒኬሽን ኖራል በተለያየ ቲም መካከል የተለያየ ኮንፊግሬሽን ሴቲንግ ሊኖር ይችላል ዴቨሎፐሩ ዴቨሎፕ ሲያደርግ የተጠቀመበት ኮንፊግሬሽን ሴቲንግ ሰርቨሩ ላይ ካለው ኮንፊግሬሽን ሴቲንግ ላይ ሊለያይ ይችላል ስለዚህ ዲፕሎይመንት ስቴፓችንም ሜስ ዳፕ የሆነ ነበር ማለት ነው ዶከርን ከመጠቀማችን በፊት ነገር ግን ዶከርን ከተጠቀምን በኋላ ያለውን ዲፕሎይመንት ስቴፕ ነው ቀደም እንዳልኳችሁ አንድ አፕሊኬሽናችንን በዶከር ስንሰራው ወይም ዶከራይዝ ስናረጋው ኦር ፓኬጅ ስናረጋው በዶከር እያንዳንዱ ነገሮች አብሮ ፓኬጅ ይሆናሉ ኮንፊግሬሽን ፋይሉ ኦር ኮንፊግሬሽኑ የአፑ ሶርስ ኮድ አርቲፋክቱ እያንዳንዱ ዲፔንደንሲዎች ይሄንን አፕሊኬሽን ለማስነሳት የሚያጠቅመንን ስታርት ስክሪፕቶች በሙሉ ፓኬጅ ይሆናል ፓኬጅ የሆነውን ዶከር አርቲፋክት እንለዋለን ይሄ ዶከር አርቲፋክት የአፕሊኬሽን የሚያስፈልጉትን ነገሮች በሙሉ ይይዝልናል ማለት ነው ስለዚህ በሰርቨር ሳይድ ምንም አይነት ኮንፊግሬሽን አያስፈልግም just docker መጫን ሊጠበቅበት ይችላል or docker runtime ከዛ ውጪ ግን ምንም አይነት configuration አይጠበቅበትም configurationው ምኑ እዛው dockerize ተደርጎ or package ተደርጎ አለ ማለት ስለዚህ ይሄ less error ይኖራል ማለት ስለዚህ miscommunication በቲሞች መካከል አይኖርም እንዴት configure እናርግ ምናምን የሚባለው ነገር የለም already configure ተደርጓል
እንዴት እንጫን ምናምን ማለት አይጠበቅባቸውም ዶከር ኮማንዶች አሉ ፕሪስፔሲፋይድ ይሆኑ እነዛን ዶከር ኮማንዶች ተጠቅመው መስራት ይችላሉ ስለዚህ ለስ ኢረር ይኖራል ማለት ስለዚህ ይሄ ኦፕሬሽን ቲም ምንድነው ማድረግ ያለበት ጀስት መጀመሪያ ሰርቨሩ ላይ ዶከር ራን ታይም ይጭናል ከዛ ያንን ዶከር አርቲፋክት ፑል አርጎ ራን ማድረግ ይችላል ምንም አይነት ኮንፊግሬሽን ሰርቨሩ ላይ ማድረግ አይጠበቅም ይሄ ዲፕሎይመንት ደግሞ እንደ የአፕሊኬሽኖቹ የተለያየ አይደለም በቀደሙ ስቴፕ ፖስትግረስ ልጭንበት የምችለው ዲፕሎይ ላረግበት የምችለው መንገድና ሌላ ኢንጂኒክስ ዲፕሎይ ላረግበት የምችለው መንገድ በጣም የተለያየ ነው ነገር ግን በዚህኛው መንገድ ከከተከተልን ግን በዶከር መንገድ ጀስት ዶከር አርቲፋክቱን ዲፕሎይ ማረግበት መንገድ ዶከር የራሱ የሆነ ኮማንድ ይሰጠኛል እነዛ ኮማንዶች ለሁሉም ሲስተሞች አንድ አይነት ነው ማለት ስለዚህ በዚህ መንገድ ዶከር ስራችንን ያቀለልናል ስለዚህ ከዚህ በኋላ እኔ ማሽን ላይ ሰራ ነበር የሚባለው ሰበብ ናምን ቀረ ማለት ነው በዶከር ምክንያት ቀደም እንዳልኳችሁ ዶከር አይዞሌትድ የሆነ ኢንቫይሮንመንት ይሰጣናል እያንዳንዱ አፕሊኬሽን የራሱ የሆነ አይዞሌትድ የሆነ ኢንቫይሮንመንት ይኖረዋል የአፕሊኬሽን የሚያስፈልጉት ነገሮች በሙሉ ፓኬጅድ ሆነው ኦር ዶከራይዝ ሆነው እዛ ኢንቫይሮንመንት ላይ ያንን አፕሊኬሽን ራን ማድረግ እንችላለን ሌላም አፕሊኬሽን እንደዛው ዶከራይዝ ይሆናል የራሱን የቻለ አይዞሌትድ ኢንቫይሮንመንት ይህ ኮንሰፕትም ከቨርቹዋል ማሽን ላይ ይቀራረባል ዶከር ጀስት አይዞሌትድ የሆነ ኢንቫይሮንመንት ነው አፕሊኬሽናችን ራን የምናረግበት ቨርቹዋል ማሽን የምንለውም የማሽናችን ኦር የፊዚካል ሃርድዌራችን አብስትራክሽን ነው አፕሊኬሽናችንን አይዞሌትድ የሆነ ኢንቫይሮንመንት ራን የምናረግበት ይህም ማለት ነው ቨርቹዋል ማሽን ስንል ለምሳሌ ማክ ሲስተም ቢኖረን ማካችን ላይ የዊንዶውስ አፕሊኬሽን መጫን እንችላለን ራስ ዊንዶውስን መጫን እንችላለን የሊኑክስ አፕሊኬሽንን መጫን እንችላለን ኦር ሊኑክስን መጫን እንችላለን ይህም ሃይፐርቫይዘር የሚባል ቱል ተጠቅመን ነው ብዙ አይነት ሃይፐርቫይዘሮች አሉ ኦራክል ቨርቹዋል ቦክስ የሚባል አለ ቪኤምዌር ኬሙ እነዚህ በሙሉ ክሮስ ፕላትፎርም ናቸው ማክም ላይ ዊንዶውስ ላይ ምናምን ታገኛችኋላችሁ ሃይፐርቪ የሚባል አለ ዊንዶውስ ኦንሊ የሆነ ሃይፐርቫይዘር ይሄን ሃይፐርቫይዘር ተጠቅመን አንደኛው ኦፕሬቲንግ ሲስተማችን ላይ ሌላ ኦፕሬቲንግ ሲስተም መጫን እንችላለን ማለት ነው ይሄም ሌላ ራሱን የቻለ አይዞሌትድ ኢንቫይሮንመንት ስለዚህ ዶከርም ቨርቹዋል ማሽንም አይዞሌትድ የሆነ ኢንቫይሮንመንት የሚሰጡኝ ከሆነ ሁለቱም የምፈልጋቸውን አፕሊኬሽኖች መጫን የምችልባቸው ከሆነ ለምን ቨርቹዋል ማሽን አልጠቀም ለምን ዶከር ተጠቀማለሁ ወይም ሁለቱ ያለባቸው ልዩነት ምንድነው የሚለው እንይ የሁለቱ ልዩነት ለመረዳት ኦፕሬቲንግ ሲስተሞች እንዴት ሰራሉ የሚለው እንይ እያንዳንዱ ኦፕሬቲንግ ሲስተም ሁለት ዋና ሌየሮች አሉት አፕሊኬሽን ሌየር የምንለውና ከርነል ሌየር የምንለው ኦር ኦፕሬቲንግ ሲስተም ከርነል የምንለው ማለት ነው ሁሉም ኦፕሬቲንግ ሲስተሞች በዋነኝነት የሚለያዩት በከርነላቸው ነው ይሄ ከርነል ኮኦፕሬቲንግ ሲስተም ኦፕሬቲንግ ሲስተም የተለያየ ነው ዋነኛው ስራውም ፊዚካል ሃርድዌራችንን ከአፕሊኬሽን ሌየራችን ላይ ማገናኘት ነው ዊንዶውስ ስንል የዊንዶውስ ከርነል አለ ስለዚህ ዊንዶውስ ከርነላችን ከሃርድዌራችን ጋር ይገናኝና ለምንሰራው አፕሊኬሽን ከአፕሊኬሽን ሌየር ላይ ተገናኝቶ ምንፈልገውን አፕሊኬሽን ራን ማድረግ እንችላለን ለምሳሌ ማይክሮሶፍት ወርድ መጠቀም ብፈልግ እና ማሽኔ ላይ ማይክሮሶፍት ወርድ ከጻፍኩ በኋላ ፕሪንት ማድረግ ብፈልግ ፕሪንተር አለኝ ኪቦርድ አለኝ እና ሞኒተር አለኝ ሃርድዌር ዋናው አፕሊኬሽን ሌየራችን ላይ ደግሞ ማይክሮሶፍት ወርድ አለ ስለዚህ የዊንዶውስ ኦፕሬቲንግ ሲስተም ከርነላችን ምን ያረጋል ያንን ወርድ አፕሊኬሽንን ስንጠቀም ይሄ አፕሊኬሽን የሚጠይቋቸውን ሃርድዌሮች ፕሪንት ማድረግ ከፈለኩኝ ሃርድዌር ፕሪንተሩን መጻፍ ከፈለኩኝ ኪቦርዱን እነዛን ሃርድዌሮችን እንዳገኝ እንደ ሚድልዌር የሚያገለግል ይሄ ኦፕሬቲንግ ሲስተም ከርነል ለሁሉም የተለያየ ነው ለዛ ነው የዊንዶውስ አፕሊኬሽን አመጣችሁ ማክ ላይ መስራት ማችሉ የማክ አፕሊኬሽን አመጣችሁ ሊኑክስ ላይ መጫናችሉ ምክንያቱም እያንዳንዱ ኦፕሬቲንግ ሲስተም የተለያየ ከርነል ስለዚህ ቨርቹዋል ማሽንም ዶከርም ኦን ቶፕ ኦፍ የኛ ማሽን ላይ ነው የሚጫነው አይደለ ስለዚህ የሆነ ኦፕሬቲንግ ሲስተም ላይ ነው የሚጫነው የሚለያዩት ሁለት ዋነኛ ስራቸው እዚህ አርክቴክቸር ላይ ነው እዚህ የኦፕሬቲንግ ሲስተም አርክቴክቸር ሁለቱ አብስትራክት የሚያደርጉት ነገር ይለያይ ዶከር ጀስት አፕሊኬሽኑ ሌየሩን ብቻ ነው አብስትራክት የሚያደርግልን ቨርቹዋል ማሽን የምንለው ግን አፕሊኬሽን ሌየሩንም ከርነል ሌየሩንም አብስትራክት ያደርግልን ይምን ማለት ነው ዶከር ተጠቅመን አፕሊኬሽን ስንጭን ኦን ቶፕ ኦፍ የኛ ማሽን ላይ ያለው ኦፕሬቲንግ ሲስተም ኦን ቶፕ ኦፍ ዛት ነው የሚጫነው የኛ ማሽን የሚጠቀመው ዊንዶውስ ከሆነ የዊንዶውስ ከርነል አለው ማለት ነው ስለዚህ የዊንዶውስ ከርነሉ ላይ ነው ከላይ የሚጫነው ማክ ከሆነ የማክ ከርነሉ ቨርቹዋል ማሽን የምንጠቀም ከሆነ ግን እኛ ዊንዶውስ ቢኖረን ራሱ ኦን ቶፕ ኦፍ ዛት ዊንዶውስ ማክ ጭነን የማክን እንዲጠቀም ማድረግ እንችላለን።
ስለዚህ የማክን ከርነል ይጠቀል ግንኛ የኛ ማሽን ያለው ከርነል ግን ዊንዶውስ ነው ስለዚህ በቨርቹዋል ማሽን ተጠቅመን እንምፈልገውን ኦፕሬቲንግ ሲስተም on top of one operating system መጫን እንችላለን ማለት ነው የሚጠቀመው የሆስቱን ወይም እምንጭንበትን ማሽን ከርነል ስላልሆነ ራሱ ከርነሉንም አብስትራክት ያደርጋል ዶከር ስንጠቀም ግን የሆስቱን ከርነል ስለሚጠቀም ለዛ ከርነል የሚያስፈልጉትን አፕሊኬሽኖች ብቻ ነው መጫን የምንችለው ስለዚህ ዩዝ ኬዛቸው ይለያያል ማለት ነው ዶከር መጀመሪያ ታስቦ የተሰራው ለሊኒክስ ነው መጀመሪያ አካባቢ የሚሰራው እንደውም ከነጭራሹ ሊኒክስ ላይ ብቻ ነበር በኋላ ግን ማክ ላይም ዊንዶውስ ላይ አዳፕት ተደርጓል ስለዚህ ሊኒክስ ላይ የዶከር አፕሊኬሽን ራን ማድረግ በፈልግ just የሊኒክስ ከርነል አለኝ ራን ማድረግ እችላለሁ በአብዛኛው የተሰሩት ዶከር አፕሊኬሽኖች በአብዛኛው የሚጠቀሙት ሊኒክስ ከርነል ስለዚህ ሊኒክስ ላይ ከሆነ አትቸገሩ ዊንዶውስ የምትጠቀሙ ከሆነ ደግሞ ዊንዶውስ ኮንዴስተም በኋላ just ዊንዶውስ ከርነል ብቻ የለም ያለው እንደ ሁለተኛ ሊኒክስ ከርነልም አለው ማለት ስለዚህ ዊንዶውስ አፕሊኬሽናችሁን ላይ ሆናችሁ የሊኒክስ ዶከር አፕሊኬሽኖችን ራም ማረክ ይችላልላችሁ ዊንዶውስም ማረክ ይችላልላችሁ ምክንያቱም ሁለቱም ከርነሎች አሉት ማክ ራሱን የቻለ ከርነል ላይ ያለው እንደ ዊንዶውስ ሁሉ የሊኒክስ ከርነልን ሰፖርት አያረግም ስለዚህ ማክ ላይ የሊኒክስ አፕሊኬሽኖችን ራም ማረክ ብትፈልጉ ኦር just ዶከር አፕሊኬሽኖችን ራም ማረክ ብትፈልጉ ሊኒክስ ቨርቹዋል ማሽን ያስፈልጋችኋል ያን ቨርቹዋል ማሽን ተጠቅማችሁ ሊኒክስ አፕሊኬሽናችሁን ራም ማረክ ይችላልላችሁ ኦር ዶከር አፕሊኬሽናችሁን ራም ማድረግ ይችላል ስለዚህ አሁን ላይ ሶስቱን ዋና ዋና የሚባሉ ኦፕሬቲንግ ሲስተሞችን ሰፖርት ያደርጋል ማለት ነው ስለዚህ እንዳልኳችሁ ዶከር የሆስቱን ኦፕሬቲንግ ሲስተም ነው የሚጠቀም ብያችኋለሁ ዊንዶውስ ላይ ከተጫነ የዊንዶውስን ኦፕሬቲንግ ሲስተም ነው የሚጠቀመው ስለዚህ ከጫንኩት የሊኒክስን ስለዚህ የሆስቱን ነው ማክም ላይ ከጫንኩት የማክን ስለዚህ ዶከር እንደ ችግር የሚነሳበት ኮምፓቲቢሊቲ ኢሹ ነው ይሄ ማለት ዊንዶውስ ማሽናችን ላይ የሆና አፕሊኬሽን ራም ማድረግ በፈልግ ይሄ አፕሊኬሽን የዊንዶውስ ብቻ መሆን አለበት ማለት ነው ምክንያቱም የዛ ማሽን ኦፕሬቲንግ ሲስተም ከርነሉ ዊንዶውስ ስለሆነ የሊኒክስ ማሽን አምጥቼ እዚ ኦፕሬቲንግ ሲስተም ከርነል ላይ የዊንዶውስ ኦፕሬቲንግ ሲስተም ላይ ልጫንብል አይጫንም ምክንያቱም ዊንዶውስ ማሽን የዊንዶውስ ከርነልን አይጠቀም ስለዚህ ሊኒክስ ቤዝድ ዶከር ኢሜጆች ከሆኑ ሊኒክስ ከርነል ያስፈልጋቸዋል ዊንዶውስ ቤዝድ ዶከር ኢሜጆች ከሆኑ ዊንዶውስ ከርነል ያስፈልጋል ነገር ግን በአብዛኛው ዶከር አፕሊኬሽኖች ሊኒክስ ቤዝድ ናቸው እንዳልኳችሁ ዊንዶውስ ሊኒክስን ሰፖርት ያደርጋል ስለዚህ ዊንዶውስ ላይ ራም ማድረግ እንችላለን ማክም የሊኒክስ ቨርቹዋል ማሽን ስላለው እዛ ላይ የሊኒክስ ዶከር ኢሜጆችን ራም ማድረግ እንችላለን ስለዚህ በሁለቱ መካከለ ያለው ልዩነት በቨርቹዋል ማሽናችንና በዶከር መካከለ አንደኛው የሳይዝ ልዩነት ነው ቀድም እንዳልኳችሁ ዶከር አፕሊኬሽን ሌየሯን ብቻ ነው አብስትራክት የሚያደርገው ከርነሉ የሆስቱን ነው የሚጠቀመው ስለዚህ ሳይዙ በጣም ትንሽ ነው የምንሰራትን አፕሊኬሽን ሳይዝ ብቻ ነው ከርነሉ ምናምን መጫን አይጠበቅም ነገር ግን ቨርቹዋል ማሽን የምንጠቀም ከሆነ ፉሊ ሌላ ራሱን የቻለ ኦፕሬቲንግ ሲስተም ነው የሚሆነው ምክንያቱም ከርነል ምናምን ይኖረዋል ስለዚህ ሳይዙ በጣም ትልቅ ነው የሚሆነው ሁለተኛ ስፒድ ነው ስፒድ እንዳልኳችሁ ዶከር የሆስቱን ኦር የጫንንበትን ማሽን ኦፕሬቲንግ ሲስተም ነው የሚይዘው ስለዚህ ለማስነሳት በጣም ፈጣን ነው የሚሆነው ቨርቹዋል ማሽን ግን ራሱን የቻለ ፉሊ ሌላ ኦፕሬቲንግ ሲስተም ስለሆነ ለመነሳት ትንሽ ታይም ይፈጃል ስለዚህ በስፒድ ደረጃ ዶከር ፈጣን ነው ነገር ግን በኮምፓቲቢሊቲ ቨርቹዋል ማሽን ከሁሉም ኦፕሬቲንግ ሲስተም ላይ ኮምፓቲብል ራሱን የቻለ እዛ ዊንዶውስ ላይ እንደላችሁ ሌላ ኦፕሬቲንግ ሲስተም ማክ ላይ ይጭን ይችላል ስለዚህ ለማክ የሚያስፈልጉትን አፕሊኬሽኖች እዛ ራሱ ማኩ ላይ ይጭንላችኋል እዛ ዊንዶውስ ላይ እንደላችሁ ሊኒክስ ላይ ይጭን ይችላል ስለዚህ ከሁሉም ጋር ኮምፓቲብል ነው ዶከር ግን ከሊኒክስ ዲስትሮዎች ጋር ብቻ ነው ኮምፓቲብል ስለዚህ ቀድም ባልኳችሁ መንገዶች ነው አሁን ዶከር ራን ሊያደርግ ይችላል የሊኒክስ ዲስትሮዎች ጋር ግን ኔቲቭሊ ራን ማድረግ ይችላል ምክንያቱም የተሰራው ለሊኒክስ ነው በሁለቱ መካከለ ያለው ዋናው ልዩነት ይሄ ነው ማለት ስለዚህ የዶከርን አርክቴክቸር ስናይ just ቀለል ያለ ክላይንት ሰርቨር አርክቴክቸር ነው ያለው ክላይንቱ ከሰርቨሩ ላይ በሬስት API ይገናኛል ሊኒክስ የራሱ የሆነ ኮማንድ አለው ክላይንቱ ከሰርቨሩ ላይ የሚገናኘው እነዛን ኮማንዶች ተጠቅመን ነው አሁን ላይ ለማክና ለዊንዶውስ ራሱን የቻለ ዴስክቶፕ አፕ አለው UI አለው እሱን ተጠቅመንም ከሰርቨራችን ላይ መገናኘት እንችላለን የሚገናኙት ሁለቱ REST API በመጠቀም ነው ሰርቨራችንን ሌላ ስም አለው ዶከር ኢንጂን ይባላል ሰርቨራችን ስለዚህ ክላይንቱ ከዶከር ኢንጂኑ ላይ የሚገናኘው REST API ስለዚህ as a whole በኦቨርቪው ደረጃ ዶከር ማለት ይሄ አይ ሆፕ በዚህ ቪዲዮ ስለ ዶከር ምንነት እንደተረዳችሁ ማለት ነው ስለዚህ ቲዮሪ በቃናል እንዴት ዶከር ማሽናችን ላይ እንጭናለን የሚለው ዶከር ማሽናችን ላይ ለመጫን ኮኦፕሬቲንግ ሲስተም ኦፕሬቲንግ ሲስተም ይለያያል just ለመጫን
ብሮዘራችን ላይ እንሄዳለን። ብሮዘራችሁ ላይ ከገባችሁ በኋላ just docker download ብላችሁ search አርጉ። docker download ስትሉ just docker docs እንዴት docker እንደሚጫን ለተለያየ operating system የሚያስረዳ ሁለተኛው page ነው መጣላችኋል get docker የሚለው እሱን እንጫነዋለን docker.com ውስጥ ማለት ነው። እንዳልኳችሁ ለሶስቱም operating system መጫን እንችላለን። ለማክ ለመጫን just docker desktop for mac የሚለውን ንኩት ክሊክ እናደርጋለን። እዚህ ጋር የማሽናችሁን ሲስተም ሪኳየርመንት ምናምን ያስፈልጋችኋል 4GB RAM ምናምን ብሎ ሪኳየርመንታችሁን የምታሟሉ ከሆነ በዚህ መግባት ይችላልላችሁ። ማክ ላይ ሁለቱንም ሰፖርት ያደርጋል። ኢንቴል ቺፕ ሴት ያለው ማክ ካላችሁ ኦር አፕል ሲልከን የምትጠቀሙ ማክ ካላችሁ ሁለቱንም ሰፖርት ያደርጋል። just ኢንቴል ከምትጠቀሙ ከሆነ ኮር i7 ኮር i9 ኮር i5 ማክ ካላችሁ just download desktop for mac for with intel chip የሚለውን ክሊክ አድርጉት። አፕል ሲልከን የምትጠቀሙ ከሆነ just download desktop for apple silicon በሉት m1 m2 አሁን ላይ m3 የምትጠቀሙ ከሆነ just እሱን ክሊክ ማድረግ ነው። ስታረጉት ካንዳንድ ዳውንሎድ ማድረግ ይጀምራል ማለት ነው። ዳውንሎድ ያረጋልኝ just የኔ ኦፕሬቲንግ ሲስተም ማክ ስላልሆነ ምንም አይጠበቅብኝም ዳውንሎድ አላርገው። ነገር ግን ዳውንሎድ ካረጋችሁ በኋላ just normal dmg ፋይል ነው የሚያወርድላችሁ። dmg ፋይሏን ደብል ክሊክ ታረጋዋትና just drag አርጋችሁ ወደ አፕሊኬሽን ፎልደራችሁ ሰጡት። በቃ ኢንስታሌሽኑ ይሄ ነው። የሚጭንላችሁ UI version የሆነ Docker Desktop የሚባል ቱል ነው። Linux የምትጠቀሙ ከሆነ እንደ Linux versionአችሁ ሊያያል። እንደ Linux distroአችሁ Debian package የምትጠቀሙ ሊሆን ይችላል፣ RPM package የምትጠቀሙ ሊሆን ይችላል። እንደ ሁሉም packageዎች አለላችሁ እዚህ ጋር መጫን ትችላላችሁ። የኔ ሲስተሜ Windows ስለሆነ ለWindows ለመጫን ደግሞ just docker desktop for windows የሚለውን ክሊክ አረጋዋለሁ። የሚያስፈልገኝን ይጠይቀኛል። ቀደም እንዳልኳችሁ windows ከwindows kernel ውጪ አሁን ላይ ከwindows 10 በኋላ linux kernelንም support ማድረግ ጀምሯል ብያችኋለሁ። ስለዚህ wsl ያስፈልጋችኋል ማለት ነው። wsl or windows subsystem for linux ማለት ነው። linux kernelን access እንድታረጉ የሚያረጋችሁ ነው። እሱም ከዚህ version በላይ መሆን አለበት ይላችኋል። Windows Pro የምትጠቀሙ ከሆነ ደግሞ Hyper-V enabled መሆን አለበት። በአብዛኛው enabled ነው። enabled ካልሆነ ግን enable የምታረጉበትን ቺት አስቀምጥላችኋለሁ። just ይህንን requirement የምታሟሉ ከሆነ Docker Desktop for Windows እቺን በተን ክሊክ አርጓት ዳውንሎዲንግ ይጀምራል ማለት ነው። ከአንዳንድ ጀምሯል። just fast forward ላርገውና ኢንስታል ለት እንደሚደረግ አሳያችኋለሁ። ዳውንሎድ አድርገን ከጨረስን በኋላ ኤንኤክሲ ፋይል ደብል ክሊክ እናደርጋለን። እንከፍቷለን። ስንከፍተው ኢንስታሌሽኑ እንዶ ይመጣልናል። just run ብለው yes እንበለው ኢንስቶል ያረገ ነው። just okay እንለዋለን ማለት ነው። ስለዚህ አምፓክ አርጎ ራሱ ያስፈልግም ሁለቴ ስለነካሁት ነው። ስለዚህ አምፓክ አርጎ የሚያስፈልጉንን ዳውንሎድ ያደርግልናል ማለት ነው። ይሄ ዶከር ዴስክቶፕ የምናወርደው በውስጡ ሁለት ነገሮች ይዝልናል። የመጀመሪያው ዶከር ኢንጂን ነው ኦር ዶከር ሰርቨር ያልኳችሁ ነው። ይሄ ዲመን ፕሮሰስ አለው ውስጥ ላይ የሚሮጥ እንደ ዶከር ኢንጂን የሚያገለግል እንደ ሰርቨር። ይሄኛው የምንሰራውን ዶከራይዝ የምናደርገውን አፕሊኬሽን ማኔጅ ኢሜጅ የሚባል ኮንሰፕት አለ ዶከር ላይ፣ ኮንቴነር የሚባል ኮንሰፕት አለ። እነሱን ማኔጅ የምናደርግበት ነው። መጣባችኋለሁ። ሁለተኛ ደግሞ ሲኤልአይ ኦር ኮማንድ ላይን ኢንተርፌስ ቱል አለ። ስለዚህ ያንን ቱል በመጠቀም የምንፈልገውን የዶከር አፕሊኬሽን ኦር ኮንቴነር ራን ማድረግ እንችላለን። ስቶፕ ምናምን የምንፈልገውን ኮማንድ መጻፍ እንችላለን። ስለዚህ ዶከር ዴስክቶፕ መጫን ብቻ ዶከር ኢንጂኑንና ዶከር ሲኤልአይ ክላያንቱን እንድንጭን ያገለግለናል። ከዛ ውጪ ዶከር ዴስክቶፕ ራሱን የቻለ ዩአይም አለው። ዩዘር ኢንተርፌሱን በመጠቀም ዶከር አፕሊኬሽናችንን ማኔጅ ማድረግ እንችላለን። ስለዚህ ዳውንሎድ አድርጎ ጨርሷል just close ልዋለሁ። let's go now የውና ዶከር ዴስክቶፕ። ስለዚህ አፕሊኬሽናችን ዶከር ዴስክቶፕ ይኖረናል ማለት ነው። just ሲስተማችሁ ላይ ዶከር ብላችሁ በሰራችሁ ይው ዶከር ዴስክቶፕ እዚህ ጋር ማለ ሾርትከት ዴስክቶፓችሁ ላይ ያስቀምጣል። just ክሊክ እናርገውና እንክፈተው። service agreement ይጠይቃችኋል just accept እንለዋለን።
ساين اب بارغو نو لمن ساين اب اندمنا رغم نامن ودفيت بمنياچو ايبيسودوچ نا يالن جست ني اهون ساين اب سال ارغلغوا جست كونتينيو ويزو ساينينج يميلاله اسون كليك ارغوالو لمندن دوكر نمتتقمو جست سكيب مالت تشلالاچو سلازي دوكر ديسكتوب چنانال مالت باي ديفولت ران ماراغي جمرال نغرغن اني نورمالي WSL ቨርዥኔ ከ1.30 በላይ ስለሆነ ነው አሁን ለዚ ቨርዥን ኮምፓታብል አይደለም ብሎ እንደዚህ አይነት ሜሴጅ ከመጣላችሁ ግን WSL አፕዴት የምታረጉበትን ኦር WSL የምጭኑበትን መንገድ ዲስክሪፕሽን ላይ አስቀምጥላችኋለሁ በዛ መጣን ይችላልላችሁ ጀስት እኔ WSL ለምናም በትክክል ሴታፕ ስለሆነ በትክክል ዶከር ጭኗል ራን ያረገ መሆኑን ማየት የምትችሉት ይሄ እዚህ ጋር ኢንጂን ራኒንግ ይላል ስለዚህ ዶከር ኢንጂኔ በትክክል ራን ስለዚህ አሁን ኮማንድ ላይን ከፍቼ CMD ከፍቼ ዶከር ጀስት ቨርዥን ብለው ዶከር ቨርዥናችሁን ከተቀሰላችሁ በትክክል ዶከር ሲስተማችሁ ላይ ሴት አፕ አርጋችኋል ማለት ነው ዶከር ኢንጂን ቨርዥኑ ይሄ ነው ያንዳንዱን ቨርዥኖች ዶከር ክላይንት ቨርዥኑ ይሄ ነው ብሎ ይነግረናል ማለት ነው ማክም ላይ ስቴፕ 1 አይነን ነው ጀስት ዶከር ዴስክቶፕ ከከፈታችሁት በኋላ ከላይ ባሩ ላይ የዶከር ምልክት ትመጣለች ራን ያረገ ከሆነ ስለዚህ ራን ማረክ ይችላልላችሁ ራን ካላረገ ዶከር ዴስክቶፓችሁ ላይ ገብታችሁ ራን ማረክ ይችላልላችሁ ስቶፕ ማረክ ይችላልላችሁ ማለት ነው ስለዚህ ወደፊት እንዴት ዶከር ኢንጂናችንን ራን እናረጋለን እንዴት ስቶፕ እናረጋለን እንዴት ፖዝ እናረጋለን የሚለውን እናያለን ማለት ነው ጀስት መስራቱ ሌላ ለማረጋጋት just tailor-led program ብቻ ራን አርገን እንይ just command promptታችሁ ላይ ግቡና docker run hello world run hello minus world ብላችሁ ጻፉ ዳውንሎድ አርጎ tailor-led application-አችንን ራን ያረጋግልናል ስለዚህ እንደዚህ አይነት ሜሴጅ ከመጣላችሁ ዶክ ሄሎ ወርልድ አፕሊኬሽናችሁን ራን ስታረጉ ሄሎ ፍሮም ዶከር እናም እንደዚህ ካላችሁ በትክክል ዶከር ሲስተማችሁ ላይ ጭናችኋል በትክክል ዶከር ኢንጂኑም ራን እየሆነ ነው ዶከር ክላይንታችሁም ከዶከር ኢንጂኑ ላይ በትክክል እያወሩ ነው ማለት ነው ስለዚህ በዚህ ቪዲዮ ስለ ዶከር ኦቨርቪው አየን ማለት ነው በሚቀጥለው ኤፒሶድ ስለ ዶከር ኢሜጅ እና ስለ ዶከር ኮንቴይነር ነው ያለው ቤዚክ ብሎክስ ኦፍ ዶከር የሚባሉት ዶከር ኢሜጅ እና ዶከር ኮንቴይነር ምንድናቸው ከዛም የመጀመሪያ አፕሊኬሽናችንን ራን በማድረግ እንጀምራለን ማለት ነው ዶከር ኢሜጅ እንዴት እናወርዳለን ዶከር ኢሜጅ እንዴት ራን እናረጋለን የሚለውን ኢሜጃችንና ኮንቴይነራችንስ እንዴት ማኔጅ እናረጋለን የሚለውን በሚቀጥለው ቪዲዮ እናያለን ለዚህ ቪዲዮ ይሄ ይበቃናል እናመሰግናለን